ሰላም ሰላም፣ ደህና ናችሁ ለቻናል ቤተሰቦች? በዛሬ ቪዲዮ ደግሞ የዩኒት ኤት የዩኒት ሪቪው ጥያቄዎችን ይዤላችሁ መጥቻለሁ ማለት ነው። እነኚህ ጥያቄዎችን እንሰራለን። እንደምትመለከቱ እዚህ ጋ አራት ፎርስ ጥያቄዎች አሉ። ደግሞ ቀጣይ አራት የምርጫ ጥያቄዎችን እና ስድስት የሾርት አንሰር ጥያቄዎች አሉ ማለት ነው። እና እነኚህን ጥያቄዎች በዛሬ ቪዲዮችን ላይ እንዴት አሳያችኋለሁ። መስራት የለብኝም ግን እንደናንተ ነበራችሁ የመስራት የነበረባችሁና ብቻ እሰራላችኋለሁ። እናንተ ግን በደንብ በራሳችሁ ይህን ቪዲዮ ከማየታችሁ በፊት ሞክሩት፣ ከዛ መልሱን ቼክ አድርጉት። አጋጣሚ እኔም ከተሳሳትኩ ስሰራ ቼክ አድርጉትና ኮሜንት ላይ ጻፉልኝ ማለት ነው። እና ዋናው ነገር አይዲያው እንዲኖራችሁ ነው እንጂ መልሱ ትክክል ነው ወይስ አይደለም የሚለው ጋር ብዙ ባትሉ አሪፍ ነው። የመጨረሻው የዘጠነኛ ክፍል የኢኮኖሚክስ ቪዲዮ የዚህ ጋር ያበቃል። በቀጣይ አስረኛ ክፍል ነው። ስለዚህ እስካሁን ደስ ሰብስክራይብ ያደረጋችሁ ተማሪ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው። ያልገባችሁ ነገር ካለ ጠይቁ። አሁን ቀጥታ ወደ ጥያቄዎቹ እንሄዳለን ማለት ነው። ላስት ላይ ያቆም ነው የ8.6 አክቲቪቲ ጥያቄዎችን ሰርተን ነበር። አሁን ወደ ትሩ ፎልስ ጥያቄዎች ስንገባ እዚህ ጋ ትሩ ፎልስ ጥያቄዎች አሉ። መጀመሪያ ላይ አራቱ ጥያቄዎች ማለት ነው። የመጀመሪያው ጥያቄ ምን እንደሚለው አን ኢንተርፕረነር ኢዝ ኤ ፐርሰን ሁ ክሬት ጆብ ኖት ኤ ጆብ ሲከር። ምን እንደሚለው አንድ ኢንተርፕረነር የምንለው ሰው ስራ የሚፈጥር ነው እንጂ ስራ የሚፈልግ አይደለም ነው የሚለው። ይሄ ትሩ ነው መልሱ። ኢንተርፕረነር ማለት ስራ ፈጣሪዎች ናቸው። ይሄ ትሩ ነው። ኦል ቢዝነስ ፒፕል አር ኢንተርፕረነር ይላል። ይሄ ምንድነው? ፎልስ ነው። ሁሉም ቢዝነስ ያላቸው ሰዎች ኢንተርፕረነር ናቸው አይደለም። ምክንያቱም ካራክተራይስቲክስ ኦፍ ኢንተርፕረነር የምንላቸው ነገሮች አሉ። ይሄ አስተማርኳችሁ፣ እነሱን ካስታወሳችሁ የመጀመሪያው ካራክተራይስቲክስ ምንድን ነው ብለን ነበር። ፓሽን ሊያስፈልገው ይገባል። ከዛ በኋላ ብሬቨሪ ሊያስፈልገው ይችላል። ከዛ ሃርድ ወርክ መሆን አለበት፣ ፍሌክሲብል መሆን አለበት፣ ኢንተግሪቲ ያስፈልገዋል። እያን እነኛን ነገሮች ኢንተርፕሬኒያል ካራክተራይስቲክሶች አይተን ነበር እና እነኛንም ያሟላ ብዙ ቢዝነስ ያላቸው ሰዎች አሉ። ለምሳሌ እናንተ የቤተሰቦቻችሁን ቢዝነስ ያስተዳደራችሁ ኢንተርፕረነር ስራ ፈጣሪ ነው ማለት አችሉም። ስለዚህ ፎርስ ነው ማለት ነው። ሁለተኛው ሶስተኛው ኢንተረስት ኢን ሶሻል ኢንተርፕረነርሺፕ ትራንሲት ዘ ፊኖሜና ኦፍ ፖፑላሪቲ ኤንድ ፋሲኔቲንግ ዘ ፒፕል ላል። ይሄ ትሩ ነው። ስለዚህ የዚህ ጋር ኢንተረስት ማለት ትርፋ ማለት ነው። በሶሻል ኢንተርፕረነርሽፕ እንደውያቸዋለሁ በማህበረሰብ ውስጥ እውቅና ያገኙ ሰዎች ናቸው። የማህበረሰብን ችግር አውጥተው ያንን ባህሉን ካልቸሩን ፋሲኔት የሆኑ ሰዎችን ፖፑላሪቲ ያገኙ ሰዎችን በሶሻል ኢንተርፕረነርሽፕ እንደሚባል መጀመሪያው ቪዲዮችን ላይ አይተን ነበር። ይሄኛው ትሩ ይሆናል ማለት ነው። ሶስተኛው አራተኛው ቴስት ኦፍ ዘ ክሬቲቪቲ ሜጀር ኦኒ ዘ ሜምበር ኦፍ ኦልተርኔቲቭ ዛት ፒፕል ካን ጀነሬት ይላል። ይሄ ፎርስ ነው። ኦኒ ይላል እዚህ ጋር ኦኒ ዘ ነምበር ኦፍ ኦልተርኔቲቭ ዛት ፒፕል ካን ጀነሬት። ይሄ ፎርስ ነው። ብዙ ኦልተርኔቲቮችን ቴስት እናደርጋለን እንጂ እነኛ ላይ ብቻ ፎከስ አናደርግም። ክሬቲቪቲ ክሬቲቪቲ አሴምብልስ አይዲያ ክሬቲቪቲ ኢኖቬሽን ኤንድ አንተርፕረነርሽፕ በሚል አንድ ቪዲዮ ሰርቻላችኋለሁ እና 8.3 መሰለኝ እና እሱን በደንብ ብታዩት በደንብ ይገባቸዋል። አራተኛው በዚህ መንገድ ማየት ይቻላችሁ። ምርጫ ጥያቄዎች ስንመለከት አንደኛው ዘ ታይፕ ኦፍ ኢኖቬሽን ኢዝ ዲስክራይብድ አስ ዘ ክሬሽን ኦፍ ኒው ፕሮዳክት ሰርቪስ ኦር ፕሮሰስ። ምን ይባላል ነው? አዲስ ፕሮዳክቶችን መፍጠር ኒው ፕሮዳክት ፕሮሰሶችን ሰርቪሶችን መፍጠር የሚባል ኢንቨንሽን ይባላል። ይሄኛውን አራት ታይፕ ኦፍ ኢንተርፕረነርሽፕ አሉ ብያቸው ነበር። ይህን ጥያቄ ሌላ ሾርት አንሰር ላይ ስለምናገኘው እዛ ላይ እናየዋለን። ግን ይሄኛውን እንደነገርኳችሁ ክሬቲቪቲ ኢኖቬሽን ኤንድ ኢንተርፕረነርሽፕ የሚል ቪዲዮ ሰርቻለሁ እዛ ላይ ያለ ያንን የምታዩት በደንብ ይገባቸዋል። ቻን ኦፍ ዘ ፎሎዊንግ ኢዝ ዘ ኮምፖነንት ኦፍ ቢዝነስ ሰክሰስ የቢዝነስ ሰክሰስ ኮምፖነንት ኦፍ ዲሲዥን ይችላል። ኮፖሬሽን ወርኪንግ ኢንዲፔንደንትሊ ቲም ወርኪንግ ኤንድ ሲላል ይሄኛው ቢ አይደለም። ምክንያቱም ወርክ ኢንዲፔንደንትሊ ማለት ለየብቻ መስራት ነው። ይሄኛው አይሆንም። ስለዚህ ኮኦፕሬሽን ኤንድ ቲም ወርክ ነው። ስለዚህ ይሄኛው 5.5 ላይ 8.5 ላይ ሰራው ቢሮ በደንብ አይሰራም። ስለ እግር ኳስ ምናምን እያነሳን ያወራናቸው ነገሮች ናቸው እና መልሱ ዲ ይሆናል ማለት ነው። ሶስተኛው ጥያቄ ዘ ፈርስት ፕሌስ ኢንተርፕረነር ሹድ ሉክ ፎር ስታርታፕ ካፒታል ዋን ዘንዳንድ። ለመጀመሪያ ጊዜ ምንድን ነው ማየት ያለባቸው? ስራ ለመጀመር ገንዘብ ማግኘት ለመጀመሪያ ጊዜ ኪሳችሁ ነው ቼክ የምታደርጉት። ያ ማለት የራሳቸውን ፐርሰናል ሴቪንግ ነው። የሆነ ስራ ሀሳባችሁ ያን ለመጀመር ፎር ዘ ፈርስት ታይም የምትመለከቱት ምን ያህል ገንዘብ አለን ከኛ ነው። ከዛ ወደ ዘመዶቻችሁ ትሄዳላችሁ፣ ከዛ ወደ ብድር፣ ከዛ እንደዛ እንደዛ እያላችሁ ነው የምትሄዱታል። ስለዚህ ቢ ይሆናል ማለት ነው። አንኤብል ቱ ስፖክ ኤንድ ሪትን ላንጉጅ አይዲያ ኢን ዘ ፎርም ኦፍ አዘር የሚባል ሞቲቬሽናል ስኪል። አንኤብል ቱ ስፖክ የመናገር ሪትን ላንጉጅ በሪትን ላንጉጅ ኮሚኒኬሽን ስኪል አለ ሲለኝ፣ አሁን እዚህ ጋር ጀነራል ማኔጅመንት ስኪል እና ፒፕል ማኔጅመንት ስኪል የሚል 8.4 ላይ የሰራው ቪዲዮ አለ። እሱ ላይ ገብታችሁ ብታይ በደንብ ታገኙታላችሁ። ስለዚህ ሲ ይሆናል ማለት ነው። ሾርት አንሰር ጥያቄዎችን ስንመለከት የመጀመሪያው ጊቭ አትሊስት ቱ ዴፊኒሽን ኦፍ ኢንተርፕረነርሽፕ ነው የሚለን። ለኢንተርፕረነርሽፕ ሁለት ዴፊኒሽኖችን ቢያንስ ስጡ ነው የሚለን። ኢንተርፕረነርሽፕን የመጀመሪያው በዚህ መንገድ መደፈ ማለት ያላችሁ ኢንተርፕረነርሺፕ ዘ ፕሮሰስ ኦፍ ስታርቲንግ ኦርጋናይዚንግ ማናጂንግ ኤንድ አሲዩሚንግ ዘ ሪስፖንሲቢሊቲ ኦፍ ቢዝነስ ቬንቸር። ምንድን ነው የአንድ ቢዝነስ ቬንቸርን በቃ ስታርት ለማድረግ ኦርጋናይዝ ለማድረግ የሆነ ቢዝነስን ለመጀመር
ለማደራጀት ለኦፕሬት ለማድረግ የምንጠቀምበት ፕሮሰስ ነው። ኢንተርፕረነርሺፕ የምንለው አንተርፕረነርሺፕ ነው። ሲነበብ ትክክለኛ አንተርፕረነርሺፕ ተብሎ ነው። The capacity and willingness to develop, organize and manage business venture long with any risk in order to make profit. ምንድነው? የሆነ ኪሳራ ወስደን የሆነ ቢዝነስ ጀምረን ትርፍ ለማግኘት የምንሄድበት ችሎታ ነው ይላል። ይህ ትርጉሙ ናቸው። ይህም በደንብ ስላሳያችሁ በደንብ ማየት ይቻላችሁ። ሁ አር ዘ ፖቴንሻል ካንዲዴት ፎር ኢንተርፕረነርሺፕ። ለኢንተርፕረነርሺፕ ፖቴንሻል ካንዲዴት የሆነው ሰው ማን ነው የሚለው የፐርሰን ሁ ስታርት ባይ ዘ ወይ፣ እዚህ ጋር አንድ ሰው ሆኖ ገንዘብ ስታርት ኦርጋናይዝ ኤንድ ማኔጅ ቢዝነስ ቬንቸር አስዩሚንግ ፋይናንሻል ሪስክ የሚያደርግ ሰው የሚባላል ይሄ ካንዲዴት ነው። ብቻ የሁለተኛው ጥያቄ በዚህ መንገድ መመለስ ይችላላችሁ። እናንተም ያው ብዙ መልስ አለው፣ በዛ መንገድም ብታዩ ትችላላችሁ። ሁለተኛ ኤኒዋን ካን ቢ ካንዲዴት ለመሆን እንትን የሁለተኛው ጥያቄ ማለት ነው። ስትሮንግ ጠንካራ ሰራተኛ፣ ፓሽን ያለው ሰራተኛ፣ ወደ ለውጥ መፍጠር የሚፈልግ ሰው ከሆነ ለኢንተርፕረነርሺፕ ካንዲዴት ነው ወይም ደግሞ እጩ ነው ማለት እንችላለን። ሶስተኛው ጥያቄ ቹዝ ኤኒ ፋይቭ ካራክተሪስቲክስ ሰክሰስፉል ኢንተርፕረነር የሆነ ሰውዬ አምስት ካራክተሪስቲክሶች ግለጹ ይላል። ሶሪ ይሄኛው አራተኛው ጥያቄ ነው። ሰክሰስፉል ኢንተርፕረነርሺፕ የሆነ ሰው መለያ ባህሪዎቹ ምን ምን ናቸው ብያችሁ ነበር። መጀመሪያ ፓሽን አለው፣ ሁለተኛ ብሬቨሪ አለው፣ ሶስተኛ ፍሌክሲቢሊቲ አለው፣ አራተኛ ሃርድ ወርክ አለው፣ አምስተኛ ደግሞ ምን አለው ብለን ነበር ስናጠና ኢንተግሬሽን አለው ብለን ነበር። ስለዚህ እነዚህ ነው ሶስተኛው ላይ ብጥፉት። አራተኛው ዘ ቤዚክ ስቴፕ ኢን ክሬቲቭ ፕሮሰስ። ክሬቲቭ ለማድረግ ቤዚክ ስቴፖች ምንድን ነው? መጀመሪያ በደንብ ፕሪፔር እናደርጋለን። ከዛ ኢንኩቤሽን ይባላል፣ ኢሉሚኔሽን፣ ኢቫሉዌሽን ኤንድ ኢምፕሊመንቴሽን። እነዚህ ስቴፖች ተከትለን ነው የሆነ ነገር ክሬት ለማድረግ የምንጠቀመው ማለት ነው። እዚህ ከማብረ ደግሞ ማንበብ ይችላላችሁ። አምስተኛ ዲስክራይብ ዘ ፎር ዲስቲንክት ታይፕ ኦፍ ኢኖቬሽን። አራት ታይፕ ኦፍ ኢኖቬሽኖች አሉ። ቅድም ምርጫ ላይ እንደነገርኳችሁ ኢንቨንሽን፣ ኤክስፓንሽን፣ ዳፕሊኬሽን እና ሲንቴሳይዝ የሚባሉ አሉ። ኢንቨንሽን ከሆነ አዲስ ነገር መፍጠር ነው። ኤክስፓንሽን ከሆነ ደግሞ ያንድ ነገር ማሳደግ ነው። ዳፕሊኬሽን ከሆነ ደግሞ ያንኛውን ነገር እያባዛ መሄድ ነው። ሲንቴሳይዝ ከሆነ ደግሞ ያለንን ነገር ያሉ ነገሮች አንድ ጋር አድርገን ሌላ አዲስ ነገር መፍጠር ማለት ነው። ስለዚህ እነኚህ ናቸው ዋና አምስተኛው ጥያቄ። እነኚህን ኢንቨንሽን፣ ክሬሽን ኤንድ ኢንተርፕረነርሺፕ የሚለው ቪዲዮ ላይ 8.3 ይመስለኛል፣ እዛ ላይ በደንብ ስላስረዳኋችሁ ገብታችሁት። ስድስተኛው እና የመጨረሻው ጥያቄ ዋት አር ዘ ቤዚክ ሜትድ ፎር ፋይንዲንግ ዘ ኒው ቢዝነስ ኦፖርቹኒቲ። አዲስ ቢዝነስ ኦፖርቹኒቲ ለማግኘት የምንከተላቸው መንገዶች ምን ምን ይችላል? እዚህ ጋር ያነሳቸው ለምንድን ነው የፈተንኩት? እዚህ ጋር ይሄን ጥያቄ መስራት አልነበረብኝም። ጀስት ለእናንተ ለመስራት እናንተ ናችሁ መስራት የነበረባችሁ። እና ቪዲዮን እያቆማችሁ እንትን ማለት ትችላላችሁ። ብዙም እዚህ ጋር ማስረዳት ለእናንተ ሴንስ አይሰጥም፣ ምክንያቱም ቪዲዮን በደንብ ትምህርቱን አስተምሬያቸዋለሁ። እናንተም ይሄን መስራት አለባችሁ። ሁሉንም የምሰራላችሁ ከሆነ እናንተም ማስነፍ ነው የሚሆንብኝ ማለት ነው። እና ለዛ ነው በጣም ፈጠን ያልኩባችሁ ማለት ነው። ስለዚህ እናንተ ግን ቪዲዮ እያቆማችሁ እዚህ ጋር ጻፉትን ኤግዛምፕል መልስ ማየትም ቻላችሁ፣ በራሳችሁም ጨምሩበት። የዘጠነኛ ክፍል ኢኮኖሚክስ ይህን ይመስላል። ኔክስት በአስረኛ ክፍል ኢኮኖሚክስ እንመለሳለን። ዘጠነኛ ክፍል ኢኮኖሚክስ ላይ ጥያቄዎች እንሰራላችኋለሁ፣ ከዚህ ከትምህርቱ በተጨማሪ ማለት ነው። በደንብ አንብቡ፣ ጠንካራ ሆኑ። አስራ ሁለተኛ ክፍል ላይ ጥሩ ውጤት እንድታጠኑ ከአሁኑ ደ ጀምራችሁ ቤዚክ ያዙ። እኔ አንድ ነገር ልንገራችሁ፣ እዚህ ጋር በደንብ ከገባችሁ ምንም ነገር ያስቸግራችሁ ምንም ነገር ነው። አሁን ዛሬ ዩኒት ኤት ላይ ብቻ ስለ ኢንተርፕረነርሺፕ የተማራችሁት ኮርስ ዩኒቨርሲቲ ስገቡ ፍሬሽማን ኮርስ ላይ አንተርፕረነርሺፕ የሚባል አንድ ትምህርት ትማራላችሁ። ኮርስ ሆኖ ራሱ ይመጣል። ግን አሁን ካወራኋቸው ዩኒት ኤት ውስጥ ካወራ ነው ውጭ ሌላ ሀሳብ የለውም። ይሄንኑ እያሰፉ ነው የሚያወጡት እና ምንም በቃ አዲስ ነገር ስለማይኖር ዝግ ያሉት ነገሮች ሰፋ አድርጋችሁ አንብቡ። ከዛ ምን መጽሐፍ እናንብብ፣ ሪፈረንስ መጽሐፍ ምን እናንብብ ካላችሁኝ እዚህ ጋር መጽሐፉ ላይ ሪኮመንድ የተደረጋችሁን መጽሐፍ አለ። እዚህ ጋር መጨረሻው ላይ ቡቁ መጽሐፋችሁ መጨረሻ ላይ ሪፈረንስ ኤንድ ፈርዘር ሪዲንግ ይልና ከአንድ እስከ 11 መጽሐፎችን ሰጥቷችኋል። እነኚህን መጽሐፎች ዳውንሎድ እያደረጋችሁ አንብቡ። እንዲህ ነው ዳውንሎድ የምታደርጓቸው። ይሄንን ኮፒ ታደርጉትና ጽሁፉን ጎግል ላይ ወስዳችሁ ከዛ ፔስት ብላችሁ እንደዚህ ማለት ነው። ከዛ ዳውንሎድ ማድረግ ነው እነኛ መጽሐፎች። ከዛ እነኛ ዳውንሎድ ካረጋችሁ በኋላ ማንበብ ነው። አንዳንድ ተማሪዎች አውቃለሁ ሊያስቸግራችሁ ይችላል ይሄ ነገር ዳውንሎድ ለማድረግ ምናምን ችግር ይችላላችሁ። ግን እኔ ዳውንሎድ አድርጌ ቴሌግራም ቻናል ላይ ልክላችኋለሁ፣ ወይም ደግሞ ዌብሳይት አለ ለእናንተ የከፈኩት ዌብሳይት፣ ሊንኩ ዲስክሪፕሽን ቦክስ ላይ ስላለ ከሁለት አንዱ ወይ ቴሌግራም ላይ ዌብሳይት ላይ መለቃችሁ ላይ ገብታችሁ ዳውንሎድ ማድረግ መጽሐፎችና ማንበብ ትችላላችሁ። ኔክስት በአስረኛ ክፍል ኢኮኖሚክስ እንገናኛለን። በጣም ወዳችኋለሁ። መልካም ያላችሁ በደንብ አንብቡ።